ሰላም ጤና ይስጥልኝ ውድ የቲያርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ የቲያርት ሚዲያ ነው። ፕሮግራሙ ደግሞ በወቅታዊ ጉዳይ ወደ እናንተ የምንደርስበት ሰዓታችን ላይ ደርሰናል። እኔ ምን ያህል መንቲ ዲያቆን አቤኔዘር ምህረቱ ከመላው የቲያርት ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰን መጥተናል። ሰኔ 23 በሚሊኒየም አዳራሽ 8ኛው ማዕዶት ለኢትዮጵያ በከፋ ሀገረ ስብከት በቦንጋ ከተማ ለሚገነባው የአብነት ትምህርት ቤት እነሆ ዝግጅታችን ጨርሰን የእናንተ መምጣት እንጠብቃለን። በዛ ቀን ከወዲሁ እንድትገኙልን ጥሪያችን እናስተላልፋለን። እንዴት ነህ ቤኒ? ምን እንዴት አለ? ሰላም ነው። እንደምን ሰነበት? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰሞኑ እንግዲህ ያው ቤተክርስቲያናችን ሁልጊዜ ጥቅምት ላይና ግንቦት ላይ እንግዲህ ያው ትልቁን የቤተክርስቲያን ውሳኔዎች የሚተላለፉበት ቤተክርስቲያን የምትመክርበት ለቤተክርስቲያን ለትውልድ ለሀገር ይበጃል የሚባሉ ውሳኔዎች የሚተላለፉበት ስለ ቤተክርስቲያን የሚመከርበት ጊዜ ነውና የቅዱስ ሲኖዶስ ጉባኤ ስብሰባ እንግዲህ ትላንት አልቆ ዛሬ ቅዱስ ፓትርያርኩ ባሉበት ብፁዓን አባቶች ብፁዓን ሊቃነ ጳጳሳት በተገኙበት ያው አጠቃላይ የተወያዩበትን ጠቅላላ ሀሳብ ተነግሯል እና እንደሰማከው እኛም እዛ ነበር እና እንዴት ነበር? እንግዲህ ቆንጆ ነው። በተለይ ቅዱስ ሲኖዶስ በዓመት ሁለት ጊዜ እንዳልከው ይህንን መርሃ ግብር ያከናውናል። በተለይ በግንቦት ቅዱስ ሲኖዶስ ምልዓተ ጉባኤ በተለይ በዚህ በ2016 ዓመተ ምህረት በርካታ ሀሳቦች ተነስተው ሰፊ ውይይት ተደርጎባቸዋል። አንዳንዶቹ በጣም ከባድ የሆኑ ናቸው። ግን አባቶቻችን እንግዲህ መንፈስ ቅዱስን አጋዥ በማድረግ ብዙ ነገሮችን እንግዲህ መፍትሄ እንዲኖረው ልባት እንዲኖረው አድርገዋል። እንግዲህ ጋዜጣዊ መግለጫ ብፁዕ ቅዱስ አባታችን በተገኙበት እንዲሁም ደግሞ ብፁዕ አቡነ አብርሃም ብፁዓን አበው ሊቃነ ጳጳሳት በተገኙበት ነው እንግዲህ ጋዜጣዊ መግለጫው የተሰጠው። እንዳልኩ በርካታ ሀሳቦች ተነስተዋል። በተለይ ከመንግስት ጋር ባለ ግንኙነት እንዲሁም ደግሞ አገራችን ኢትዮጵያ ላይ እየደረሰ ባለው የሰላም እጦት ምክንያት ብዙ ሕዝብ መፈናቀሉ፣ ብዙ ሕዝብ ችግር ውስጥ መግባቱ፣ አብያተ ክርስቲያናት እንዲሁም የሃይማኖት ተቋማት እንትኖች ራሱ እንዲህ አይነት መከራዎች እንደደረሰባቸው እና ያንን ደግሞ እንግዲህ ሁላችንም በአንድነት በፍቅር ተረባርበን እንግዲህ ወደ ሰላማዊ ሁነት እንድንመለስ አንድነቱን የሚያጎላ መከባበርን መፈቃቀርን እጅግ የሚሰብክ ምልዓተ ጉባኤ ነበር የነበረው። እንግዲህ በዛ የተለያዩ ውሳኔዎች ተወስነዋል። የተወሰኑት ዝርዝር በዝርዝር እንመለከታቸዋለን። እንግዲህ የመጀመሪያው በመንግስት ባወጣው የኮሪደር ልማት ምክንያት ከቤተ ክርስቲያኗ ይዞታ ጋር የተገናኙ ወይንም ደግሞ የቤተ ክርስቲያኗ የሆኑ ሀብቶች ወይንም ደግሞ ንብረቶች የፈረሱ አሉ። በእነሱ ምትክ እንግዲህ ከንቲባዋ እንግዲህ መልካም ፈቃዷ ሆኖ ምትክ እንዲሰጥ አይነት ውሳኔ ተወስኗል። እንዲሁም ደግሞ የአብነት ትምህርት ቤት ላይ እንግዲህ ቤተ ክርስቲያን መሰረቷ ክርስቶስ ነው። ስለዚህ ክርስቶስን የሚሰብኩ ደግሞ መምህራን የሚፈሩት የሚወጡት ከምንጩ ከአብነት ትምህርት ቤት ነው እና በዝግቲ አርባ ምንጭ አካባቢ ማለት ነው። በዚህ አካባቢ ደቀ መዛሙርት እንዲፈሩ ማስመስከሪያ እንግዲህ ጉባኤ ቤት እንዲኖር ተወስኗል ማለት ነው። የአራቱ ጉባኤያት ትምህርት ቤት እንዲከፈት እንዲህ አይነት ውሳኔ ተወስነዋል። በተለይ ትልቅና ዋናው ደግሞ የብፁዕ አቡነ ጴጥሮስ ዶክተር ጉዳይና የብፁዕ አቡነ ሉቃስ ጉዳይም ላይ እንደዚሁ ሰፊና ጥልቅ የሆነ ውይይት ተደርጎ ውሳኔዎች ታልፎባቸዋል። እነዚህን በዝርዝር የምንመለከታቸው ናቸው። ቀደም ብለን ያነሳናቸው በተለይ የኮሪደር ልማቱን በተመለከተ ቤተክርስቲያንና ሀገር ያላቸውን ግንኙነት፣ ያላቸውን አንድነት፣ ያላቸውን ፍቅር መስበክ፣ ሰላም መስበክ እጅግ በሰፊው የሚያወሳ ጉዳይ ነው። ስለዚህ ምንድን ነው ባለፈውም እኛም በሰፊው ዳሰናል አንስተናል ባለፈውም። ስለዚህ ምንድን ነው ከመንግስት ጋር ባለው ነገር ተመካክሮ ቤተክርስቲያን አጣሁ የምትለው ነገር ካለ ሀገር ስትለማ ቤተክርስቲያንም እጅግ ትደግፋለች። ስለዚህ በምትኩ ቦታ እንዲሰጣትና ይሄ ደግሞ በመንግስትም እጅግ ፈቃድ ያገኘ የተወደደ ሀሳብ ነው እና እንዲህ አይነት ውሳኔዎች ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ እንግዲህ የቅዱስ ሲኖዶሱን መግለጫ በዛሬው ዕለት አስደምጠዋል ማለት ነው እና እነዚህ የተወሰኑት ናቸው። በዝርዝር ደግሞ ወደ በኋላ ላይ ሌሎቹን እንመለከታቸዋለን። በጣም ጥሩ። ምናልባት እንደ ምንሻል ያው ያልካቸው ናቸው። ምናልባት ሌላው ከኮሪደር ልማቱ ባሻገር ከመንግስት ጋር ቤተክርስቲያን ያላትን ግንኙነት ያው ግንኙነቱ እንዳይሻክሩ ቀርቦ በመነጋገር የሻከረባቸውን ጉዳዮች በማለስለስ ወደ መፍትሄ የሚመጣበትን ነገር እንዲሆን ብፁዓን አባቶች ተሰይመዋል። በተለይ ከመንግስት ጋር ባለው ነገር ያለውን ግንኙነት ለማጥበቅ የሻከሩ ግንኙነቶችን ለመፍታት ብፁዓን አባቶች ተሰይመው እሱ ላይ እንቅስቃሴ ተጀምሯል። እንዳልከው ብዙዎች ሀሳቡ ወደ 21 አጀንዳዎች ናቸው አጠቃላይ የተነሱት። ምናልባት የመግለጫው ሙሉ መግለጫውን ያው በቪዲዮ ስለለቀቅ ነው እሱ ላይ ተመልካቾቻችን ገብቶ ማየት ትችላሉ። ምናልባት እንደመነሻ ሀሳብ ባለፈውም ትንሽ ግርታን የፈጠሩ የዝውውር ጉዳዮች ነበሩ። እሱ ላይና የብፁዕ አቡነ ጴጥሮስ ጉዳይ ላይ በሰፊው እንመጣለን። እንግዲህ ያው የመጀመሪያው የብፁዕ አቡነ ጴጥሮስ፣ ከዛ ብፁዕ አቡነ ሉቃስ አሉ፣ እንደገና ደግሞ ብፁዕ አቡነ ቴዎፍሎስ እና ብፁዕ አቡነ ያዕቆብ አሉ እና ምንድነው እነዚህ ብፁዓን ሊቃነ ጳጳሳት ወደ ሀገር እንዳይገቡ ተከልክለዋል።
ብፃቡነ ጴጥሮስ እንግዲህ ከኤርፖርት ነው ከአዲስ አበባ ኤርቦሌ ኢንተርናሽናል ኤርፖርት ነው የተመለሱት መግባት አትችሉም ተብሎ ከዛ በኋላ ኦልሞስት ረጅም ጊዜ ሲሳቸው የብፁዓቡነ ቴዎፍሎስ እና ብፁዓቡነ ያዕቆብ ደግሞ ለዚህ ጉባኤ ሲመጡ ያው መሄድ እንደማይችሉ ተናግሯቸው ነው። የብፁዓቡነ ሉቃስ 6 አመት ጽኑ እስራት እንደተፈረደባቸው ያው በሚዲያው ሰምተናል። ይሄ እዚህ ላይ ቅዱስ ሲኖዶስ ሰፊ ውይይት ካደረገ በኋላ እንግዲህ ወሰኗል። ምንድን ነው የወሰነው? በቅርበት በአባቶች ሰይሞ ይሄን ነገር ከመንግስት ጋር እንዲከታተሉ እንዳይገቡ የተከለከሉ ብፁዓን ሊቃነ ጳጳሳትም እንዲገቡ እንደገና የብፁዓቡነ ሉቃስንም ሞት ፍርድም የተፈረደበት ይቅርታ ይደረግለታል ቃል በቃል ያሉትና ይሄንን ነገር በይቅርታ መንግስት እንዲያልፈው የሚል ሐሳብ አንስተዋል። እውነት ለመናገር ተናቀርቦ መነጋገሩ በጣም ጥሩ ይመስለኛል። ለምን ከዚህ ፊት ያየናቸው በተለይ እንደዚህ አንዳንድ መልእክቶች ላይ ሲተላለፉ በምን አይነት መንገድ አባቶች ያንም ጥበብ በተሞላበት መንገድ እንዳሳለፉት እናስታውሳለን እና እንደዚህ አይነት ውሳኔዎች እኔ ይሄ ሳይሆን አብኔ ወደፊትም በተለይ እንደዚህ በመግለጫ አስጣጥ ላይ በቴክስቲያል ላይ አሁንም ውሳኔ ተላልፏል። ማንንም እየተነሳ የሚፈልገውን ነገር እየሰጠ የራሱን ሐሳብ የቤክሲያን ድረገ ቤክሲያን በሁሉም ከዚህ ፊት ብለናል። ለምሳሌ ማህበራዊ ሚዲያ ላይ ነጠላ ያደረገው እንዳለው ነገር ሲያጠፋ ቤክሲያን ያጠፋች ነው የሚባለው። ግን እኮ ያ ሰው ቤክሲያን ላይ ወክል ይችላል እኮ። ቤክሲያን የሚወክሉ አባቶችን ደግሞ በምን አይነት መንገድ ነው? ለምሳሌ ስኬት ድረስ ነው። ለምሳሌ በቤተክርስቲያኒቱ ስራዎች በቤተክርስቲያኒቱ ጉዳዮች ላይ መግለጫ ሊሰጥ የሚችለው ይታወቃል። ጠቅላይ ቤተ ክህነት ወይ ብፁዕ አቡነ አብርሃም ናቸው ወይ ደግሞ ምክትሉ ቀሲስ በላይ አሁን በስር ላይ የሚገኙት እሳቸው ናቸው። ተዋረዳላቸው እንጂ አንድ ሰው ዘሎ ሌላ የማይመለከተው ክፍል ተነስቶ አይሰጥም አይደል? አሁን ለምሳሌ በመንግስት ብንል ኮሚኒኬሽን ሚኒስተር ምናምን ይባላል አይደል? እንደዛ ቤተክርስቲያን የህዝብ ግንኙነት አላት። የህዝብ ግንኙነቱ በሚያስተላልፈው መንገድ ይሰጣልና እዚህ ላይ ጥንቃቄዎች ያስፈልጋሉ። አንዳንድ ለምን አንዳንድ ስሜታዊ የሚያደርጉ ጉዳዮች አሉ። ስሜታዊ የሚያደርጉ ጉዳዮችን አባቶች እንግዲህ ያው ብስለት በተሞላበት በጥበብ ነው የሚያስተላልፉት እና እዚህ ላይ በጣም በጣም ጥንቃቄ ስለሚያስፈልግ ይህንንም አባቶች ወስነው ውሳኔ ተወስኖበታል። ከመንግስት ጋር ያለውን ነገር በዚህ አይነት መንገድ እንዲፈቱ የብፁዕ አቡነ ጴጥሮስን በጣም በዚህ ሲኖዶስ በዚህኛው ጉባኤ ላይ እንትን ይሾማል ምንድን ነው ባለፈውም ትንሽ ነካ የራሳችን መላምት ስናስቀምጥ ነበር። አንዳንድ የሚሰሙ ጉዳዮች ነበሩ። ሌላም ነገር ሲባል ነበር። እውነት ለመናገር እንደው ያው ለሚዲያ ማታመጣቸው አንዳንድ ጉዳዮች አሉ እንጂ ለምሳሌ በብፁዕ አቡነ ጴጥሮስ ቦታ ላይ ሌላ ሰው ይመደባል፣ በቃ ብዙ ነገር ሲወሩ ነበር። አሉባልታ ጭራሽ ምንም አታስበው። ነገር ግን ያው ዛሬ በተሰማነው ነገር ምክትል ስራ አስኪያጁ የብፁዕ አቡነ ጴጥሮስ ምክትል ስራቸውን በእሳቸው ቦታ እንደሚቀጥሉ፣ የእሳቸውን ጉዳይ ደግሞ ከመንግስት ጋር አባቶች እንዲወያዩ ተሰይመዋል። እሱ ላይ ማለት ነው። ይሄንን ሐሳብ እንቋጭና ወደ ብፁዕ አቡነ ሩፋኤል ጉዳይ እንሄዳለን። እሺ፣ ሶስቶቹንም ሐሳቦች በቅደም ተከተል እንመልከታቸው። በጣም አንኳር ሐሳብ ስለተነሱና አንተም በደንብ ስለገለጽካቸው እንደዛ ላይ ትንሽ ብቻ አስቀምጬ ልሂድ። እንግዲህ የመጀመሪያው የአቡነ ሉቃስ ላይ በደንብ ቅዱስ ሲኖዶስ በሰፊው ያየውና የተመለከተው ጉዳይ ነው። እንዲህ አይነት ነገሮች በምን ምክንያት ነው የሚፈጠሩት የሚለውን በጣም በጥልቀት ተመልክተዋል። ስለዚህ አንደኛ አውደ ምሕረት ላይ የሚቆም ሰው ሊያስተምር ወይንም ደግሞ ሊሰብክ የሚገባው እለቱን በተመለከተ እንጂ የግል ሐሳብ የሚንጸባረቅበት አይደለም በሚል ሰፊ የሆነ ውይይት ተደርጓል። ግጻዊው ተመልክቶ ግጹን ተመልክቶ ከዚያም ደግሞ አባቶች እለቱን በሚስማማ መልኩ ተመርጦ ቃለ እግዚአብሔሩ ለምእመኑ በሚያንጽ ወደ እግዚአብሔር እንዲያቀርብ ወደ ቅዱስ ሥጋውና ወደ ክቡር ደግሞ እንዲያቀርብ ወደ ንስሐ እንዲያቀርብ የሚሆን ትምህርት እንጂ ማንኛውም ሰው የራሱን ሐሳብ የሚያንጸባርቅበት ወይንም ደግሞ ግለሰባዊ መልእክቶች የሚተላለፉበት እንደማይሆን ብፁዕ አቡነ አብርሃም በጥብቅ እንግዲህ ቅዱስ ሲኖዶስም ያነሳውን ሐሳብ ሲናገሩ አድምጠናል። እንዲህ አይነት ነገሮች እውነት ነው፣ ቅድምም አንስተዋል። ሰው የራሱን ስሜት ለመግለጽ እንግዲህ አሁን ሁሉም ሚዲያው በእጁ ስለሆነ በግል እየጠራ የራሱን ሐሳብ ያንጸባርቃል። ያ ማለት ግን ሙሉ ለሙሉ ቤተክርስቲያን ይወክላል ማለት አይደለም። ስለዚህ ለዚህ ነው ዛሬ ብፁዓን አባቶቻችን ተመካክረው አይተው የሚበጀውን ውሳኔ ያሳለፉት። ቤተክርስቲያንና መንግስትን የሚለያይ በቤተክርስቲያንና በሀገር ላይ ጥላሸትን ወይንም ደግሞ መለያየትን የሚሰብክ ጉዳይ የቤተክርስቲያኗ ሊሆን አይችልም። ይሄም እንግዲህ ከዚህም በፊት የምንመለከተው ነው። ስለዚህ ከዚህ በኋላ በምን አይነት መልኩ ይሆን ሲባል ለዚህ የሚሆን ህግ እንዲወጣ፣ ረቂቅ እንዲወጣ፣ በዚያ በህግና ደንብ መሰረት አገልግሎቱ እንዲገለገል፣ ከዚያም ደግሞ ለሚያስፈልገው ምእመን የሚያስፈልገውን ቡራኬ የሚያስፈልገውን ትምህርት አባቶች በሰየሙትና ቤተክርስቲያን በምታውቀው ቋንቋ በምታውቀው ትምህርት እንዲያስተምሩ የሚል ውሳኔ እንግዲህ እንደሚወሰን ብፁዕ አባታችን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ መልእክት በጥብቅ አስተላልፈዋል። ይሄ ለሁሉም የሚበጅና የሚገባ ነገር ነው። ለምን እንዳልከው ነው፣ ሀገርና ቤተክርስቲያን እንግዲህ በሰላም በአንድነት በመከባበር ህዝባቸውን መምራት፣ ህዝባቸውን ወደ በጎ መምራት ማስተዳደር
ከቤተ ክርስቲያንና ከሀገር ይተበቃል። ስለዚህ ይሄ አንድነት እንዳይኖር ይሄ ሰላም እንዳይኖር ሁሉም የራሱን ሐሳብ ማንሳት ይሄም ቤተ ክርስቲያንን የሚያሳዝን ነው። አባቶችም በዚህ እንግዲህ የራሳቸውን ውሳኔ ያሳልፈዋል። አንደኛ ይሄ ነው። ሁለተኛው የብፁዕ አቡነ ሩፋኤል ጉዳይ ላይ ደግሞ ስንመለከት እንግዲህ እሱ ላይ ምናልባት ከሜዳችን በፊት አንድ እንትን አገርና ጥሩ ነገር ስላነሳ ለምሳሌ ቤተክርስቲያን ስትረጋጋ ሀገር ሰላም ትሆናለች። ለምን? ቤተክርስቲያን የምትፈጥረው ትውልድ፣ ቤተክርስቲያን የምታስተምረው የምታነጸው ዲሲፕሊን ያለው ሰብአዊነትን የተላበሰ እንደገና ደግሞ ስነ ምግባርን የታነጸ ትውልድ ነው ቤተክርስቲያን የምታፈራው። ከዚህ ውጪ ቤተክርስቲያን የምታፈራው ትውልድ የለም። እንደዚህ አይነት ትውልድ የማይፈራ ከሆነ ሀገር ምንድን ነው የምትሆነው መገመቱ በጣም ቀላል ነገር ነው። እንደዛው ደግሞ መንግስት ደግሞ ህግ ሲጣስ ለምሳሌ ቤተክርስቲያን የራሷ የሆነ ሚሊተሪ ፎርስ ወይ የራሷ የሆነ ምን የላትም። የሆነ ህግ ሲጣስ ወይ ደግሞ ህግን የሚያስከብረው ማለት ነው መንግስት ነው። ይሄ የመንግስት ኃላፊነት ነው። ስለዚህ የመንግስትን ምን ያህል ቤተክርስቲያን ውስጥ ገብቶ ድርሻውን መለየት አለበት፣ ቤተክርስቲያንም ምን ያህል ሄዳ ከመንግስት ጋር ያላት ነገር መለየት አለበት። ይሄን ነገር አንዳንድ ጊዜ ቀርቦ አለመነጋገርም አንዳንድ ነገሮች ላይ ተወያይቶ ውሳኔ አለማሳለፍም ችግሮች ይፈጠራሉ ብዬ አስባለሁ። ለምሳሌ አንድ ከተነሳው የብፁዕ አቡነ ሩፋኤልን ያዘውና የግብረ ሰዶም ጉዳዮች ተነስተዋል። ለምሳሌ ይሄንን ጉዳይ በተለያየ መንገድ ተወስኗል፣ አባቶች ወስነውታል። አሁንም በደንብ አድርገው ወስነው ተወስኗል ገብቷል። ይሄ ምን መሰለክ፣ ለምሳሌ ካስታወስክ የዛሬ ስንት ዓመት ወደ ላሊበላ እንደዚህ ግብረ ሰዶማውያን ጉብኝት ይመጣሉ ተብሎ በጣም እንትን ሲባል ነበር እና ሶሻል ሚዲያ ነው ለመናገር ያንን ነገር በጣም ያስቀረው፣ በጣም ሁሉም በአንድነት ስለጮ። ለምን ኢትዮጵያ የምትታወቀው በዚህ ሳይሆን ኢትዮጵያ እግዚአብሔር ሀገር በጣም ሃይማኖት ያለባት ሀገር 99% ሃይማኖት የሚመለክባት እግዚአብሔር የሚመለክባት ሀገር ነች ኢትዮጵያ። ሶ ይሄ ባለችበት ሀገር ላይ ከሃይማኖት ኮምፕሊትሊ በተጻረረ መልኩ የሚሆኑ ነገሮች ቤተክርስቲያን ዝም ብላ አታልፍም። የለም እያልኩ አይደለም። ይሄ ነገር ምናልባት አንዳንድ እንትኖች እንሰማለን እኮ አይደል እንዴ? ለምሳሌ ነምር ደረጀ ወይ ነው የሚሰሩት ስራ ላይ እያየን ነው። አንዳንድ ቁጥሮችን ስታቲስቲክሶችን ስናይ እኮ በጣም እንትን ብሏል እኮ በስውር ብዙ ነገር በስውር በጣም በህቡ በጣም ብዙ ነገር ሆኗል። ግን ይሄንን ነገር አሁንም ምንድነው የላላ ነገር አለ። መንግስትም እዚህ ላይ ነገር መሰለኝ የላላ ነገር አለ፣ ህጉን ጠበቅ ማድረግ አለበት የሚለውን ግፊት የምታመጣው ቤተክርስቲያን ታደርጋለች፣ ሌሎች እምነት ተቋማት ያደርጋሉ። ስለዚህ እንደዚህ አይነት ነገሮችን ነው ቤተክርስቲያን በራሷ መወሰን ስለማችል ሀገር ላይ የሚተገበረውን ህግ በራሷ ስለመወሰን ስለማችል ወደ ማን አቤት ትላለች? ወደ መንግስት። ይሄ ነገር ትክክል አይደለም ብላ ያን ነገር ታደርሳለች ማለት ነው። እንደዚህ አይነት ነገሮች አሉ። ሌላው ምን ተነስቷል መሰለህ? ይቅርታ አቋረጥኩ። እንግዲህ ብፁዕ አቡነ ሉቃስ ላይ የሀሳብ ተነሳ እንጂ እንደ ሀሳብ ወይም ጎልቶ ታይቶ ነው እንጂ ሌሎች አባቶች ወይም ደግሞ ሌሎች መምህራንም ሌሎች ምእመናንም እንዲህ አይነት ምግባር የላቸው ማለት አይደለም ብሏል ብፁዕ አቡነ አብርሃም። ብፁዕ አቡነ ሉቃስ ያን ተናገሩ። ከዚያ በተገልባጭ ደግሞ ሌሎች አባቶችም እንዲሁ አይነት ነገር ተናግረው ነበር። ስለዚህ በዚያም በኩል የተናገሩት ነገር ልክ አይደለም፣ በዚህም በኩል የተናገሩት ነገር ልክ አይደለም። ስለዚህ ልክ ስላልሆነ ልክ በሚሆን መንገድ እንዴት መሰራት እንዳለበት ምን አይነት ህግ አወጣ፣ ስለዚህ አውደ ምሕረት ላይ የሚሰበኩ ነገሮችና መግለጫ አሰጣጥን በተመለከተ እጅግ እጅግ በተናበበ መልኩና ቤተክርስቲያንን በሚገልጥ ቤተክርስቲያን በወከለቻቸው ቤተክርስቲያንን በሚያውቁ ቤተክርስቲያንን በምታውቃቸው አባቶች እንዲሰጥ ትምህርቱን በዚህ አይነት መልኩ እንዲህ አይነት እልባት እንዲደረግ። ሁለተኛ ቅድም ያነሳው የግብረ ሰዶም ጉዳይ ተነስቷል። ይህንንም እንግዲህ ቤተክርስቲያን ልጆቿን ወደዚህ ህይወት እንዳይገቡ በምግባር በትህትና በፍቅር በአንድነት እንዲኖሩ ከታች ከመሰረቱ እያስተማረች ቆይታለች። ስለዚህ ዛሬ የነበረም ነው ወደፊት የሚቀጥለው የለም ስጀምር እንዲህ አይነት ነገርም እንግዲህ ያው በመጽሐፍ ቅዱስ ሊወጥን እናነሳ ይሆናል እንጂ በተለይ ኢትዮጵያ ምድር ላይ እንዲህ አይነት ሀሳቦች ምናልባት ከህግ አኳያ ግን መንግስት ጋር ፕሬዠር ታደርጋለች። ይሄ ነገር ይህንን መወሰን መች ቤተክርስቲያን የራሷን ኃላፊነት የራሷን ግዴታ ተወጣች። በእኔ በኩል እንዲህ አይነት ነገሮች የኃጢአትም ኃጢአት ናቸው፣ ይሄን አንቀበልም። እንዲህ አይነት ጉዳይ ቢኖርም ታወግዛለች ማለት ነው። ስለዚህ መንግስትም የቤተክርስቲያኑን ሀሳብ ሰምቶ የሚበጅ ስለሆነ ለሀገር የሚጠቅም ለወገን የሚጠቅም ጉዳይ ስለሆነ ኢትዮጵያ የራሳችን መልክ አለን፣ የራሳችን እምነት አለን፣ የራሳችን ትህትና አለን፣ የራሳችን ማንነት አለን። ያንን የሚያጠፋና የሚያጠለሽ ስለሆነ ይህንን ደግሞ ሀገርም እንግዲህ እንዲህ አይነት እኩይ ተግባር የሚያመጣውን ይደግፋል የሚል ሀሳብ የለንም እና ከቤተ ክርስቲያን ጎን እንደ ቤተ ክርስቲያን እርሱም ሀገርም የራሱን ውሳኔ መንግስትም የራሱን ውሳኔ እንደሚያሳልፍ እንጠብቃለን እና በተለይ በአውደ ምሕረት ላይ በሚነገሩ እንዲሁም በጋዜጣዊ መግለጫና በግብረ ሰዶም ላይ ይህንን የመሰለ ጥብቅ ውሳኔ ቅዱስ ሲኖዶስ አሳልፏል። ይሄ ላይ በጣም ሊሰመርበት ይገባል። ለምሳሌ ቅድም እንዳልኩ ነው አንድ አውደ ምሕረት ላይ ለምሳሌ አንድ ሰው የፈለገውን ነገር ሲያስተላልፍ ያ ነገር ቤተክርስቲያኒቷን የማይወክል ነገር ሲሆን ቤተክርስቲያን እኔን አይወክለኝም ይሄ የራሱ ሀሳብ ነው ብላ መናገር አለባት ቤተክርስቲያንም።
ይሄንን ታረጋለች ምናልባት ሁሉ ጊዜ ወጣላት ተናገር ትችላለች እንጂ ለክሲያን ታረጋለች እንደገና ደግሞ እንደዚህ ህግና ደንብ ቆጣ ማለት ነው በጣም ጥሩ ነው ለምን ሁሉም በፍላጎት በስሜት የሚናገርበት ቦታም ይሆነ ስለሆነ ማለት ነው በጣም ሊስተዋል ይገባል እንደዚያውም ደግሞ ለምሳሌ ባለፈው ታ ስንወያይ ተናግረን ነበር ለምሳሌ ቤተክርስቲያን እንደዚህ በዚህ አይነት ቦታ ላይ እንደዚህ ጦር ያሰለጠነች እንደዚህ ያደረገች ምናምን ይባላል ከመንግስትም እንትና አቋያ ማለት የሆነ ጽሑፍ እንትና ማን ነው ኤልያስ መሰረት አንድ ጽሑፍ ጽፋ ይቼ ነበር ፖይንቱ ጥሩ ስለሆነ ለምሳሌ ይሄን እንመለክ ለምሳሌ የሆነ ክልል ላይ የሆነ ቤተክርስቲያን የሆነ ነገር ሲያረጉ ከተያዙ በቃ በዚህ ቦታ በዚህ ክልል በዚህ ቦታ እንዲደብር ላይ እንደዚህ አይነት ሰዎች ተይዘዋል እንጂ በጅምላ ቤተክርስቲያን እንደዚህ ያስ ይሄ ጥሩዋም ለምሳሌ ለብዙ ነገሮችን መንገድ ይከፍታል እናንተ እንደዚህ ያደርጋችሁ አይደል የሚል ነገሮች ይከፍታልና እንደዚህ አይነት ነገሮች ላይ ልዩነቶችን ለማጥበብ መነጋገር ያስፈልጋል ያንን ደግሞ ለመነጋገር አባቶች ተሰይመዋል አሁን ጥሩ መስመር ይዛል ያስባለሁ እኛም የቤተክርስቲያን ምንድነው የሚለውን ነገር ቤተክርስቲያንም ወደ ኋላ በደንብ አርጋ እንድታይ ያረጋታል ለምሳሌ መምህራን ብለክ ሾመሃቸው አስተማሪዎች ብለ ሾመሃቸው እነሱ ግን የሚያስተላልፉት መልእክት የሚጻረር ከሆነ መቆጠብና መናገር ያለብህ አንተ ነህ እዚህ ጋር ተረዳኝ አይደል ለምሳሌ እኛ ፕሮቴስታንቶች በመድረካቸው ስለ ቤተክርስቲያን ይናገራሉ ቅዱስ ገብርኤል እንደዚህ ነው እናም በሚያጸይፍ ቃላታቸው ይናገራሉ አይደል እነሱን እየተናገረን እኛ ቤተክርስቲያን ደግሞ ስለሌላ ቤተ እምነት እንደዛ የሚናገር ከሆነ ተው ማለት አለበት አለበዚያ ራስ ወዳድ ነው ማለት ነው እዚህ ጋር እዛ ጋር የሚናገረው ነገር እየነቀፍ ያንተን የምትተው ከሆነ ሌላ ችግር ስለሆነ ማለት ነው ይሄ ነው በአጠቃላይ በዚህ ላይ ህግ ይወጣል ተብሎ ይታሰባል ይሄ ህግ ወጣ ደግሞ ብዙ መፍትሄ ያመጣል ብለን አስባለን ለቀጣይ ለጥቅምቱ ሲኖዶስም ስብሰባም ይሄ ነገር እንዲቀርብ ብዙ ተሰርቶ እንዲቀርቡ በጥናት በስሌት ሳይሆን ያው በስሜት ሳይሆን ተጠንቶ በስሌት ስለሆነ ይሄ ነገር የሚቀርበው ለጥቅምቱ ሲኖዶስ እንዲቀርብ ተወስኗል ሌላ እንግዲህ የብፁዕ አቡነ ሩፋኤል ጉዳይ ነው የወለጋ ሀገረ ስብከት እንደው መጀመሪያ የነበረን እኛ ጋርም አንዳንድ ግርታዎች ነበሩ ያንን ግርታ የሚያጠራ ትክክለኛ ሐሳቦች ዛሬ ተንጸባርቀዋል በያስባለው በተለይ ሌሎች ሶስት ብፁዓን አባቶች ከዛ ተነስተው ወደ ሌላ ቦታ ሲሾሙ በራሳቸው ጥያቄ እንደሆነ እዛ ቦታ ሄዶ ማገልገል እንዳልቻሉ ለምን እንደሆነ ዛ ቦታ ላይ ማገልገል ያልቻሉት እሱ ራሱን ይቻለ ሌላ ትልቅ ጥያቄ ነው ነገር ግን አልቻልንም ብለው ጥያቄ አቀርበዋል በዛ ጥያቄ መሰረት ወደ ሌላ ቦታ ተሾመዋል እሱ እንዴት አየከው አው ባለፈውም ብለን ነበር እኛ ምን ሰማው አባቶቻችንን ነው ምንናየው አባቶቻችንን በእነርሱ ውስጥ ነው ያለነው እነርሱም ይሉንን እንሰማለን እንታዘዛለን አንዳንድ ደግሞ እንደ ልጅነት ምን ጠይቃቸው ጥያቄዎች ነበሩ ለምሳሌ ባለፈው እንዳነሳ ነው አይነት ጥያቄ አንድ ሊቀጳጳስ እንደዚህን አይጉረ ስብከቶች ሲይዝ ከምን አንጻር ነው ከችግር አንጻር ይሆን ብለን አንስተን ነበር ካስታወስክ ተመልካቾችም አይዘነጉት ስለዚህ እውነት ነው ከችግር አንጻር ነው ብዙ አባታችን ብዙ አቡነ አብርሃም ዛሬ በመግለጫቸው ያሉት ይሄንን ነው ለምሳሌ ይሄንን ችግር ይቀርፋል ተብሎ ባለፈው ሐምሌ 9 2015 ዓመተ ምህረት ብፁዓን አባቶች ኤጲስቆጶሳት ተሾመው ነበር ስለዚህ ይሄ ለምንድነው የተሾሙት ሲባል በቋንቋ እንዲያገለግሉ በቋንቋ እንዲያስተምሩ በቋንቋ ወንጌል ተደራሽ እንዲሆን እንዲያደርጉ በሚል ተሾመው ነበር እንግዲህ ከተሾሙ በኋላ ግን እዚያ ቦታ አንድ ሁለት ጊዜ እነዚህ አባቶች ሄደዋል ሄደው ያለው ነገር ምቹ አልሆነም መሰለኝ ስለዚህ ምንድነው ያደረጉት እንግዲህ በሄድንበት አጋጣሚ ለኛ ትንሽ ምቹ አይደለም ለአገልግሎቱ ጥሩ አይነት ነገር እየተሰማን አይደለም ስለዚህ እንግዲህ እንዲህ አይነት እንትን ውስጥ መግባት ስለማንችል እኛ እንግዲህ አባቶቻችን ይቅርታ አድርጉልን አልሄድንም ብለው እስከ አሁን ጊዜ ድረስ እዚህ ነበር የነበሩት በተለያየ አገልግሎት እዚሁ ያየናቸው ነበርና ምንድነው ችግር ነበር በዚያ ችግር ምክንያት እንግዲህ አቡነ ሩፋኤል ተለምነው እንደሆነ ብዙ አባታችን ብዙ አቡነ አብርሃም በግዳጅ እንደሆነና እንግዲህ እሳቸው በቋንቋ እንዲያስተምሩ በቋንቋ እንዲባርኩ ይሄንን ኃላፊነት እንደተጫነባቸው እንግዲህ ከጋዜጣ መግለጫው ሰምተናል ሌላው ምንድነው እንዲህ አይነት ሐሳቦች ለምሳሌ ብዙ አባታችን ብዙ አቡነ ሩፋኤል ይሄንን ሀገረ ስብከት ሲይዙ በውስጣቸው ያሉ አብያተ ክርስቲያናትም ተጠቅሰዋል ከ1100 አካባቢ የሚሆን ማለት የሳቸው ብቻ ሳይሆን አራቱም የወለጋ ሀገረ ስብከቶች ተደምረው እንደዚያው ማለትና ወለጋ ምራብ ወለጋ ሁሉም ተደምረው 1100 አብያተ አካባቢና ምን አይነት ጥያቄ ነበር እንግዲህ አንድ ሊቀጳጳስ አራት ሀገረ ስብከት ያዘ ስንል ባለፈው አወራነው መሰለት እነዚህን አብያተ ክርስቲያናት ሄዶ የመባረክ ከዚያ ክህነት የመስጠት የማስተማር እንግዲህ ግዴታ ይኖርበታል ማለት ነውና ያንን ይችላል የሚል ጥያቄ አብሮ ተነስተው ነበር ለዚህ ብዙ አባታችን የሰጡት ምላሽ ምንድነው እንደ ሰሜን ወሎ ሀገረ ስብከትን ጠቅሰው ብዙ አቡነ ኤርሚያስ የሚመሩት ከ1500 አካባቢ የሚደርሱ አብያተ ክርስቲያናት እንዳሉ ምስራቅ ጎጃም ደቡብ ጎንደር ማስተው እንዳብነት አሉ ስለዚህ ቤተክርስቲያን የተሳሳተ ነገር አልሰራችም ልክ ነው ያደረገችው ባይሆን ግን አራት ሀገረ ስብከት እንዲዙ የተደረገው በችግር
በእግዚአብሔር ምክንያት ነውና እንግዲህ ቅዱስ ሲኖዶስ ለዚህ መፍትሄና እንግዲህ የሚበጀው ነገር እስከሚወስን ድረስ ብዙ አባታችን በእንግዲህ ተገደው ቢሆን በሳቸው መልካም ፈቃድ ያንን ሀገረ ስብከት እንዲይዙና እንዲመሩ እንግዲህ እንደዚህ አይነት ውሳኔ ተላልፏል ማለት ነውና እኛም ይሄንን ጥርት ያለ ነገር አሁን መልስ አግኝተናል። ተቸግረው ነው ወይ? አዎ እነሱ ነው ተቸግረው ነው። ከዚያ ብዙዋን አባቶች ሲሾሙ ይሄንን ችግር ይፈታሉ ተብሎ አልነበረም ወይ? ለምን በቋንቋ ከሚያስተምሩበት አንስተው ወደ ሌላ ሀገረ ስብከት መደቧቸው ስንል የነበረው እንግዲህ እኛም ስንጠይቅ የነበረው ጥያቄ ዛሬ ምላሽ አግኝቷል ማለት ነውና እንግዲህ አባቶቻችን እንዳልከው ጥበበኞች ናቸው። በማስተዋል እግዚአብሔር መንፈስ ቅዱስን አጋዥ በማድረግ በጸሎት በጾም ብዙ ነገሮችን የሚወስኑት እንግዲህ ዝም ብለው እኛን እንደምናወራው አይነት ወሬ አይደለም እነሱ የሚያወሩትና ቤተክርስቲያንን በሚጠቅም ቤተክርስቲያንን በሚገልጣት ቤተክርስቲያንን አገልግሎቷን በሚያሳልጥ መልኩ ለቤተክርስቲያን በሚጠቅም መልኩ ነው የሚወስኑትና እንግዲህ ይሄንን ያደረጉበትን ብዙ አቡነ አብርሃም በእንዲህ አይነት መልኩ እንደሆነና ቤተክርስቲያን መቼም ቢሆን የተበላሽ አሰራር እንደሌላት እንደማትሰራም በአጽንኦት ሲናገሩ ሰምተናልና እንዲህ አይነት መሰል ጥያቄዎች ናቸው የተነሱት ብዙ አቡነ ጴጥሮስ ዶክተር ላይ እንግዲህ እና ሶስቱ ብፁዓን አበው ሊቃነ ጳጳሳት ላይ የተወሰነ ውሳኔ ያለ ምንድነው? እንግዲህ በብፁዕ አባታችን ቀደም ባለው ሁኔታ እናውቃለን ወደ ሀገራቸው እንዳይገቡ ሌሎችም እንዲሁ በግንቦት ሩክ በካይናት በዚህ ምላተ ጉባኤ ላይ ለመገኘት በመጡ ጊዜ እንደተመለሱና ቤተክርስቲያን ምን አለች ለዚያ ጉዳይ ምን ድረስ ሄዳለች የሚል ሐሳብ ተነስቶ ነበር። በዚህም እንግዲህ የመለሱት ምላሽ ምንድነው? ብፁዕ አባታችን ከመንግስት ጋር ተቀራርቦ እንዲያወሩ ቤተክርስቲያን እርቅ ቤት ናት፣ መንግስትም እርቅ ሊኖር ይገባል። አዎ አይደለም እንዲህ አይነት ነገር ሰው እንኳን የሞት ፍርድ ተፈርዶበት ያይሻርለታልና እንግዲህ መንግስትም ጀርባውን እንዳይሰጥ ቤተክርስቲያንም ደግሞ እንግዲህ ልጆቿን ይዛ የቅዱስ አባታችንን ጨምሮ ብፁዓን አባቶች ተሰይመው ሄደው እንዲያነጋግሩና እንግዲህ ይቅርታ አድርገውላቸው ወደ አገልግሎት የሚሰማሩበትን ነገር እንጠብቃለን። ብፁዕ አባታችን ብፁዕ አቡነ አብርሃምም ያሉት ይህንን ነው። ስለዚህ እንዲህ አይነት ውሳኔዎችን እንግዲህ ቅዱስ ሲኖዶስ በስፋት በጥልቀት ተመልክቶ ውሳኔዎችን አሳልፏል ማለት ነው። በጣም ጥሩ። እንግዲህ ከሞላ ጎደል ቪዲዮም ስለተለቀቀ እንደው ሰሞኑን ባለፈው ስላለሳን ነገሮችን የግድ መቋጨት ስላለብንና ግርታ የሚፈጥሩ ነገሮችን መስመር ማስያዝ ስላለብን ነው እኛም ገብተን መናገር የፈለግነው። ሌላው ግን ትልቅ መረሳት የሌለበት አንድ ጉዳይ አለ። ሰኔ 23 ሚሊኒየም አዳራሽ ማዶስ ለኢትዮጵያ ልዩ መሳቢ ኪነጠ መርሃ ግብር እንግዲህ ከ30,000 ሰው በላይ በሚሳተፍበት በሚሊኒየም አዳራሽ በጣም ብፁዓን አበው ሊቃነ ጳጳሳት በጣም ትላልቅ እንግዶች በሚገኙበት እግዚአብሔር ከፈቀደ ቅዱስ ፓትርያርኩን ጭምር የሚገኙበት እንግዲህ በጣም ትልቅ መርሃ ግብር ነው። ቦንጋ ከተማ የከፋ ሀገረ ስብከት ለሚያስገነባው የአብነት ትምህርት ቤት እንግዲህ እኛም ነገን ዛሬ እንስራ ብለን ይህንን መርሃ ግብር ለዚህ ዓላማ ውለን እንግዲህ እየሰራ እንገኛለን። ስለዚህ ከወዲሁ እዚህ ፕሮግራም ላይ ለመሳተፍ ቲኬቶችን በተለያዩ ቦታ ታገኛላችሁ። በአህዱ ባንክ በሁሉም ቅርንጫፍ፣ በቴሌብር እንግዲህ ሱፐር አፕ ላይ ቲኬት ኤንድ ኢቨንቲንግ በሚለው ላይ ገብታችሁ ብታዩ ማዶስ ለኢትዮጵያ የሚል ያለ እዛ ላይ ገብታችሁ መቁረጥ ትችላላችሁ። በተለያዩ ቦታዎች ላይ አማራጮች ታገኛላችሁ። በስልክ ቁጥሮች እየደወላችሁ ስለ ፕሮግራሙም ጠይቁ። እንደገና ደግሞ እዚህ ፕሮግራም ላይ ምርትና አገልግሎታችሁ ማስተዋወቅ የምትፈልጉ ኦርቶዶክሳውያን ተቋማት እንግዲህ ክፍት ነው። ታች ባለው ስልክ ደውላችሁ እኛን ኮሚኒኬት ማድረግ ትችላላችሁ። ሌላው ቅድም የረሳው ትልቁ ነገር የመጀመሪያው በተለይ በተለያዩ ቦታዎች ላይ በሀገሪቱ ግጭቶች አሉ። እዚህ ግጭቶች ላይ መንግስት እንግዲህ ያው ተቀራርቦ በመነጋገር ችግሮች እንዲፈቱና ሀገር ሰላም እንድትሆን ያው ጥሪ አስተላልፈዋል። ሁልጊዜ ቅዱስ ሲኖዶስ ስብሰባ ሲያደርግ የመጀመሪያው ለሀገር ሰላም ጸሎት ማድረግ ነው። ከዛ በሀገር ሰላም ለሚነሱ ችግሮች ላይ መፍትሄ እንዲመጣ እንግዲህ ተቀራርቦ እንዲነጋገሩ የሚል ነገር ነው። እሱን አስተላልፏል። ይሄን ይመስላል። ትንሽ በጣም ጭንቅ ያለ ጊዜ ነበር ከመጀመሩ በፊት ማለት ነው እና ያ ነገር ግን ዛሬ እግዚአብሔር ይመስገን ነገሮች ይሄን ይመስላሉ። እንግዲህ አባቶች ጥበበኞች ናቸው። አባቶች ነገን አርቀው የሚያስቡ ናቸው። አባቶች ነገሮችን በስሜት አይደለም የሚያዩት። ምንድን ነው ይሄ ነገር ውጤቱ ምንድን ነው? እንትኑስ ምንድን ነው? ውጤት የሌለው ጎኑስ ምንድን ነው? ኔጌቲቭ ጎኑ ብለው እያስቡ ነው ውሳኔ የሚያስተላልፉትና አባቶቻችን ይጠብቅልን። እግዚአብሔር እንግዲህ እድሜና ጸጋ ይስጣቸው። ከዚህ በላይ የሚያገለግሉትን ቤተክርስቲያን የሚያገለግሉትን እድሜና ጸጋ ይስጥልን እንላለን። ወደ ላይ ስንመረቅ ማለት ነው። እኔ ተጨንቀን ስለነበር እውነቱን ለመናገር ከእንትኑ ከመጀመሩ በፊት የሚወሩ የሚነሱ ሀሳቦች ትንሽ የሚያስጨንቁ ነበር እና ያንን ጭንቀት ደግሞ እንዲህ ፍንትው አድርገው ትክክለኛ ለእኛ በሚመጥን በሚገባን መልኩ ለሁላችንም አንድ አይነት የሆነ መልስ ስለሰጡን በእውነት እንግዲህ አባቶቻችን ደስ ስላለ ለማለት ያክል ነው። በጣም ይሄ ነው። ሰኔ 23 እንገናኝ። ከዛ በፊት ግን በተለያዩ ፕሮግራሞች እንገናኛለን። እኔ ምን ያህል በንቲ ዲያቆን አብኔዘር ምረቱ ከመላው የኢቲአርት ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርገን ነበር። ይህ ኢቲአርት ሚዲያ ነው። ቻናሉን ሰብስክራይብ ማድረግ አትርሱ። ይሄ ፕሮግራም ደግሞ ለብዙዎች እንዲዳረስ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ ማዕዶት ሚዲያ የሚለውን
ሁለተኛ ቻናላችንን ሰብስክራይብ ያደርጋችሁ ቤተሰብ እንድትሆኑ ጥሪያችንን አስተላልፋለን። በፌስቡክ ደግሞ ኢቲአርቲ ሚዲያ ብላችሁ ብትገቡ ታገኛላችሁ። ፎሎ አድርጉ፣ ላይክ አድርጉ። በቲክቶክ፣ በኢንስታግራም በሁሉም አካውንቶች እንገኛለን። ምን ያህል በንቲ ነበርኩኝ። ሰላም።